ለሁለት ወራት ያክል ተዘግተው የቆዩት ትምህርት ቤቶች ዛሬ መስከረም 7 ቀን ተከፍተዋል። ክረምቱን በረፍትና በተለያዩ ተግባራት ያሳለፉ ተማሪዎችና መምህራንም በየትምህርት ቤቶቻቸው ማልደው ነው የከተሙት። እንኳን አደረሳችሁ። የክረምቱን መጥባት የትምህርትን መጀመር በጉጉት ይጠባበቁ የነበሩና የተነፋፈቁ ተማሪዎች መምህራንና መጋቢናቶች ተገናኝተዋል። የ2016 የመማር ማስተማር ሂደትን በአዲስ ከተማ ክፍለ ከተማ በሸቴ ቅርማ አንደኛና የመጀመሪያ ደረጃ እንዲሁም የአዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት በመገኘት የክፍለ ከተማውና የአዲስ አበባ ትምህርት ቢሮ አመራሮች አስጀምረዋል። ክረምቱን ቤተሰብን በማገዝ የመዝናኛ ስፍራዎችን በመጎብኘት አልፎ አልፎም በጥናት ያሳለፉት ተማሪዎችም ተናፋቂዋን ቀን በጉጉት በመጠበቅ በየክፍላቸው ተገናኝተዋል። በአመቱ ስኬታማ የመማር ማስተማር ዘመን ለማሳለፍና ውጤታማ ለመሆን የሚያስችላቸውን ዝግጅትም በማድረግ ነው ትምህርታቸውን የጀመሩት። ክረምቱ እንግዲህ ለ12ኛ ክፍል በደንብ ዝግጅት እያደረግን ነበር። 11ኛ ክፍል የነበረውን ነገር እየከለስን እንዲሁም የ9ኛና 10ኛ ክፍሎችንም እየከለስን ነበር። ምክንያቱም ቀጣይ ኢንተራንስ ተፈታኝ ስለሆነ ከመጣን በኋላ ጓደኞቼን ሳገኛቸው ደስ ብሎኛል። እና ዝግጅቱም አሪፍ ነው። አመቱ ያው በመሳተፍ አለፈው ከፍ ለማድረግ ራስ ነው። የ2016 የትምህርት ዘመንን ስኬታማ በማድረግ ተማሪዎቻቸው በስነ ምግባር በእውቀትና በክህሎት ዳብረው እንዲወጡ ለማድረግ ዝግጅት ማድረጋቸውንም መምህራኑ ተናግረዋል። የተለያዩ ማቴሪያሎችን በግል ያሰባስቤ የተለየኑት በማዘጋጀት ጥያቄዎችን በማዘጋጀት በምን መልኩ ተማሪዎችን እረዳለሁ የሚለው ነገር ቅድመ ዝግጅት አዘጋጅቻለሁ። ተማሪዎቻችንን በአዲሱ ካሪክለም ያው ሀገር በቀል እውቀቶችም ተካተውበታል። በካሪክለም ውስጥ ጥሩ ትምህርት ጊዜ ይኖራል ብዬ አስባለሁ። ተማሪዎችንም በእውቀት በአመለካከት በክህሎት ይገነባቸዋል። ልዩ ተሰጧቸውንም ያወጣሉ ብዬ ተስፋ አደርጋለሁ። በዚች ዓመተ ምሕረት ላይ ትልቅ ውጤት ለማስመዝገብ በበኩሌ ጉጉቴ ነው። ትምህርት ቤቶችን ለመማር ማስተማር ሂደቱ ምቹ ለማድረግ በክረምቱ ወቅት አስፈላጊው መሰረተ ልማትና ግብዓት እንዲሟላ በማድረግ ማሳለፋቸውን የተናገሩት የትምህርት ቤቶቹ ርዕሰ መምህራን የትምህርት ዘመኑን ውጤታማ ለማድረግ የትምህርት ማህበረሰቡ ተቀናጅቶ የሚሰራበት ምቹ ሁኔታም ተፈጥሯል ብለዋል። በግብዓት በተለይ ችግር የነበሩብን የተማሪ መማሪያ ክፍሎች ላይ የነበሩ ወንበሮች፣ ጠረጴዛዎች እንደዚሁም ደግሞ በተመሳሳይ አጠቃላይ ሰላማዊ መማር ማስተማርን ሊያመጡ የሚችሉ የተማሪ ውጤትና ስነ ምግባር ለማሻሻል ዝግጅቱ ኦልሬዲ ሀሚና ናሴ ላይ ሰፋ ያለ ስራዎችን ሰርተናል። ከመምህራን ከከተማ ጀምሮ በክፍለ ከተማም ውይይቶች ተደርገዋል። እንደ ትምህርት ቤት ከወላጆችም እንደዚህ ውይይቶች ያደርገናል። በክረምቱ መርሃ ግብር የትምህርት ቤቶችን ደረጃ ለማሻሻል ህብረተሰቡን በማሳተፍ 70 ሚሊዮን ብር በማሰባሰብ እና በካፒታል ፕሮጀክት ከ100 ሚሊዮን ብር በላይ በመመደብ ትምህርት ቤቶችን ምቹና ማራኪ የማድረግ ስራ ተሰርቷል። የተለያዩ ትምህርት ቤቶች ላብራቶሪዎቻቸው የተደራጀ እንዲሆን ለማድረግ ተሞክሯል። ቤተ መጻሕፍቶች በተሻሉ እና ወቅቱን በጠበቀ ወቅቱን በዋጁ መጻሕፍቶች እንዲደራጁ የማድረግ ስራዎች ተከናውኗል። በአዲስ ከተማ ክፍለ ከተማ 8 የሁለተኛ ደረጃ እና 35 የቅድመ አንደኛ እና የመጀመሪያ ደረጃ ትምህርት ቤቶች ይገኛሉ።